ናይጄሪያ አይደል ተስፈራ የምታየው? እዛ ስትቀርብ እንደሱ ተስፈራ አለ። ብታስተናግጅ ከዚህ በላይ ናይጄሪያ አይደል የምታየው? ቤቢ እዚህ ላይ ደግሞ እንደዚህ ብትሆን በቃ ይመጣዋል። ስታስፈራት ስታስፈራት ሉና ከዝንጀሮ መለስ ያለ ቴንኪው። እኔ ሞን ሌላ ሰው ጊፍት ቢሰጥ ምንም አይመስልኝ ሲል ያምርበት ነበር። ሴትና ቆይ ስጭኛው ሪች ድጋሚ ስጭ እንዳትንቀሳቀስልኝ አብሬ አንድ ሰው ሪከርድ እንዳያረገው። ኦ ኪዩት ስማአም በወልድ አታለቃክሽብኝ ሪቹ። እሺ ሰማንስኝ ከዛ እንዴት እንደመሆን ንገሪኝ። መልሳም ማቺ ምኩር ይጩ መሳማት ትችልም መሳማት ትችልም ዝም ብላ ነው መሳማት ትችልም። ቆይ አንድ ወንድ ላስገባላችሁና አውሩ እስኪ። ማን ነው ባል የሚፈልገው? ሪታ የለሽም ባል? ኧረ እኔ ያለኝ እንዴ ምን ሆነን ነው? ቢሆነኝ ተሾመ የሚባል ሰው አስገባልሻለሁ። ኦር ደረጀ ካሳ እንትና እንትና ማን ነበር ያ ፀጉሩ ፍሪዝ ጓደኛ ጠፋብኝ። ቤላ አይደለም ማን ነበር ያ መኪና ውስጥ የተነሳው ፎቶ አለ ደረጀ ካሳ። እስቲ ቆይ መኪና ተወዶ የለ እስቲ መኪና ውስጥ እሺ። ሰላም ደረጀ አሙኔ ብራዘር እንዴት ነህ አባቴ? ሰላም ነው። ኢስሐቅ አየህ ከስር ጻፈው ብዙ ጊዜ ልኬልህ ነበር አባ፣ ዛሬ ሰርፕራይዝ ነው። አዎ ዛሬ ያው ላስታውቅ ነው። መኪናው ያንተ ነው ወይስ የሰው ነው? አይ እኔ ሹፌር ነኝና። ሹፌር ኮንክ ይውጣ ሪች ይውጣ ወይስ ሪታ? ሙኒ አሁን ስራ ፈትቻለሁ። እግዚአብሔር ነው የምልሽ አባቴ። ይህ ድርጅት መኪና ነው። እኔ እረዳለሁ፣ ችግር የለውም መረዳት። ግን ከሚስት ጋር ሴክስ እያረግክ አሁን ስራ ፈትቻለሁ ይባላል አይባልም? እኮ አሁን ስሜት እሱ ላይማ ጋር አንድ ፍሬ ነኝ፣ እሱ ላይማ አልደረስኩም ገና። አይ ስሜት ላይ ሆንም እንዴት? አሁን ስራ ስትለን ምን አይነት ስራ ልንፈልግልን እንችላለን? አሁን በዚህ ሰዓት ሹፍርና ነው ያው፣ እግዚአብሔር ነው የምልህ፣ ቀልድ አይደለም ሙኒ፣ በእውነት አባቴ በጣም የምወደህ የማከብረህ። እኔም አከብራችኋለሁ፣ ግን አሁን ይሄ የእንትን ሰዓት ነው ብዬ ነው የማስታወቂያ የስራ ይቅርታ። ግን የማን ድምፅ ነው የሚያስተጋባው? እሺ ቪዲዮ ላብራ? አይ አታብራ። ሪች ሶስት መኪና አላቸዋል። ሹፌር አለቀቀባችሁ? አይ አለን። እውነት እውነት እሺ። ደረጀ እንደ ሀሳብ ይዘነዋል። ጋይስ እዚህ ከሁለት ሺህ ሰው መሀል ሹፌር የምትፈልጉ ለድርጅትም ለራሳችሁም ኮንታክት አድርጉ፣ ኦር ደረጃን ኮንታክት አድርጉት። ሹፌር የምትፈልጉ ሰዎች 09 ስልክ ላስቀምጥ። ኢንቦክስ ይጻፉልህ፣ ፎሎ አድርጉ ወይ ያናግሯል። ኢንቦክስን ታያለህ። ታያዣለህ ወይ ያለህ ነው። ታያዣለህ አለ። አዎ አያሳስብም። እሺ እሺ። ስለዚህ ኡስማን የሶስት ዓመት የስራ ልምድ አለኝ። እሺ። አይ ጉራጌ ነው። ጉራጌ አያሾፍም። ጉራጌ አያሾፍም። ላስገባውና ኡማንን ማን ነው እሱን ከገባ ገስት ላይ እሱ ተያዥ ካለህ እንትን ሊያደርግ ነው። እሺ እኔ አባት እሺ ሙንዬ ቆይ እስኪ ገስት ላይ አልገባም። ሌላ ጋይስ ሹፌር መቅጠር የምትፈልጉ ካላችሁ አናግሩ። ምን አይነት ደረጃ ነው? ታክሲ ሁለት አውቶ ታክሲ ሁለት ስንተኛ ነው? አውቶ ታክሲ ሁለት። ስለዚህ አውቶ እንትን ብቻ ነው የምነዳው? የቤት መኪና ኮድ ሁለት አይደለም? የህዝብ መንዳት ይችላል። ሚኒባስ 12 ሰው ድረስ ይቻላል። አውቶ ታክሲ ሁለት። እሺ እሺ። ለማንኛውም ደረጀ ያው 2000 ሰው አይተሃል። ጋይስ ኮንታክት አድርጉት፣ ሹፌር የምትፈልጉ እንትን አድርጉት፣ እንትን እንላለን። እናመሰግናለን። እሺ ብራዘር ሙኒ አመሰግናለሁ። እሺ እሺ። ቻው በይ። እሺ እሺ።
ይስሐቅን እኮ ነው ያልኩክ። ይስሐቅ ማን ነው? ይስሐቅ አሉኝ። ፀጉሩ ፍሪዝ እንደዚህ አይኑ ሊሸፈን የሚደርሰው ልጅ ትንሽ የልጅ ነገር። ኦ እሱን ምን? አሀ ቆንጆ ነው የምትይው እሱን ነው እንዴ? ላስታውቅሽ ባለፈው ምስኪንነቱ አስገቦና ማለት ነው ልጁ ከኔና ከመሆን ምረጫ አላት። ከዛ ልጅቷ መሆንን አለች። ብር ይዞ መጣነ ዶላር በተነውን አሁንስ ይላል። ከዛ እነዚህ እንዲ አንተ ዶላር ይዘህ መውጣት ወንጀል ምናምን የሚሉት ፌክ ነው አላለም? እንዴት እንዳሳዝን እግዚአብሔር እንዳሳዘነኝ። ሪቻ አንድ አበባ ተበርክቶ ልቻል ያቺ የምትሰማውን ነገር አረባታለሁ። ችግኝ አድርጌ ተክ እያረባታለሁ። ቴንክ ዩ ራ የሚገባኝ ነገር የሀብታም ቀልዳችሁ ራሱ እኮ ይገርመኛል። እንዴት ምን ሆነብህ ደግሞ? ሆን አቀማመጡ ብሎ የሚቀመጠውን አቀማመጥ ቁንጣን ያረግሹ ምንድን ያረግሹ ልታቆ ስስጠላ ሪታ ሙሉ ልብስ አለበሰችም ያለ ኮሜንት ያደርጋል። አስለ አንድ አይተነዋል አባቴ፣ መደጋገም አይጠበቅብህም። ይቅርታ አድርግልኝ ሪታ ቆንጆ ናት ይላል። አዎ ቆንጆ ናት፣ ግን ጋይስ ትላንት ያለን ስቃይ በኢየሱስ ክርስቶስ። እሺ አላውራም። እሺ በጣም በጣም ነው እንዴ የበደሉክ? ለማስገባት በጣም ተቸግረን ነበር ለማስገባት። ጋይስ በጣም ጥብብ እንዴ ልበላችሁ፣ ይሄ እንትን ሪካርድ ለማድረግ ጥብብ ያለ ስቶሬጅ ነበር የነበራት። አይምሯችሁ ሌላ ነገር እንትናት። አዎ ሽቶ የምትሸጠዋ ልጅ ናት። ቪዲዮ ስንቀረጽ ቆንጆ ናት ያምራል እያልኳት ይህ አይሆንም ይህ አይሆንም አስር እያለች አናዳኛለች። ቶሎ ቅርጽ አድርገሽ ልቅቅ ነው ሊሞን አይደለም። ልዩነቱ እኮ ወንድ ስትሆን እና ሴት። እኔ አሁን ቪዲዮ ሳየው ማለት ነው ዊ እዚህ ጋር ቆይ የሆነ ችግር አለበት ቆይ እዚህ ጋር ምናምን ምናምን እያልኩኝ አንተ እኮ በቃ ታየዋለህ። ለወንድ ኖርማል ነው። አንድ ፀጉሬ በዚህ በኩል ነው የተከፈለው እና በዚህ ነው የምንቀረጸው ትላለች። እና ይህ ሁሉ አድርገክ ነው ያችን ሽቶ ከመስጠት ሽሮ ከመጋበዛቸው እንደዛ አድርገው ሽሮዋንም እንዳትምር ደግሞ ያች ሆዳን በላችሁ ሽሮንም አይ ሪችም ሜላትም ባይዘዊ ሜሉ ተመችተዋለች። ለመሆን ሜላትም ሪታም ደስ ይላሉ፣ ፈታ ያሉ ናቸው፣ ደስ ይላሉ። ተመችተዋለች ማለት አይ ሞሞ ተመችተዋለች። ሪች ምንም ብት ሜሉ እንትነች ሁለቱም ተስማምቶኛል። ግን ምን አለ መሰለሽ፣ በጀት የለም እንጂ ሀብታም በሆን አሁን ሪታን አገባታል። በጀት እንዴ? ሪታ ሀብታም ብቻ ነው የምታገበው ያለው ማን ነው? መቼም ድሃ ታገባ ማር። ለምድሮ ማታገባው ታገበልሽ እንዴ ድሃ ስታክ አርጓል መሰለኝ። ምንም ስታክ አላረ እንደዚህ አይነት ወሬ ላይ ስታክ የሚያደርገው ምንም ታወሩት እንዴ? እኔ ስጀምር አግብቻለሁ መሆን አግብቻለሁ እኮ። አይ ባታገቢ ኖሮ ሀብታም ድሃ ነው ብለሽ ትተዩ ነበር። ማ ትላንትና እኔ የምጠቀማት ሽታ በጣም ሽታ፣ እንዲሁም ቆይ እኔ ስመጣ ታያታላችሁ። 500 ብር ነው መገዛው። ወንድም ይገዛል፣ ሁለት ይገዛል፣ አንድ ቤት አስቀምጣለሁ፣ አንድ ስራ ቦታ ከዛን ስጦታ የምትሰጡኝ የስንት ብር ሽቶ ነው ላለው፣ ጀለስ የ18 ሺ አለችኝ። ደነገጥኩኝ። ስደነግጥ እኔ እኮ የምቀባው የ500 ነው ይበዛብኛል ስላት፣ ሜላት 500 ብር ሽቶ ሰንደል ነው ወይ ሽቶ ነው ወይስ ሰንደል ነው አለች። እና እንደዛ የሚሉ አሁን ሰንደል ይቀባል የሚሉትን ሰው ዴት አያረጉ ለምንድን ላይክ እነሱ ናቸው ያንን ህይወት የሚኖሩት። የሚወዱት ሰው ደግሞ ያንን ህይወት ካልኖረ አልኖረም ነው። ግዴታ አንድ አይነት ህይወት መኖር እኮ አይጠበቅብህም አብረህ ለመኖር። ዴት ታደርጊያለሽ አንቺ ድሃ ሰው? አይ ዶንት ማይንድ እኔ ያሉን እንጂ እኔ ስለሱ ምን አገባኝ። ስለዚህ እሺ ላስገባልሽ ድሃ ሰው አንድ ማድረግ እኮ አንተን ነው
አንዴ አሁን የተቸገረ ሰው አስገባልሻለሁ ዴት ታረጋለሽ ችግር የለውም አይ ዶንት ማይንድ ይነሲ እንዴት ነህ እንደዛ እንደዛኛው ልጅ ስለ እግዚአብሔር ይያልኩኝ ባለም ነው ሳንቲም ያቆሻቆሽኩ እንዳን እርዱኝ ይነሲ ሰመራ ስለልበት ነው ደስ ለኩልና በባዛ ፋርስ ማለት ደስ ብሎ ደስ ምናምን ሄነስ ጥሩ ሰዎች ናቸው ጥሩ ልጆች ናቸው አሬ ማቻቾ ነው ባይዘው ሪኩዌስት አረኩልም ወን ያንተን ነገር ራስቷ በጣም አንተ ኮንሰርት ኮሞነች ደሃ ግብታ ገነት ትገባለች እንዴ ደሃ ማለት መጽደቅ ነው እንዴ ብቻ እንዴ አንዴ ሄነስ የቦቱ ነው አምትነን ያ ነው አረሳው ገና እኮ ቮት እኮ እሱ ገና ለመመረጠው እጩ ለመሆን እኮ ነው ከዛ እጩ ከተከሆነ በኋላ ሌላ ደግሞ ይደረጋልና አምሹር እስካሁን ቢያንስ 1000 ሰው ለኔ ቮት ያረጋል ጋይስ ቮት ካላረጋችሁ ቲክቶክ አዋርድ ላይ ቤስት ላይቭ ስትሪመር የሚለው ላይ ኖን ብላችሁ እንተናርጉ ቮት አርጉ ምታገኙት ቲክቶክ ምንድነው ምን አዋርድ ነው ቲክቶክ ክሬቲቭ አዋርድ ብላችሁ ሰርች ታረጋላችሁ ይመጣላችሁ የመጀመሪያ ቤስት ላይቭ ስትሪመር ላይ ጎግል ላይ ከዛም በኋላ ኖሚኔት ነው የሚለው ላይ ተመርጣላችሁ ወደ ታች ትወርዱና ቤስት ላይቭ ስትሪመር የሚለው ላይ ገብታችሁ ሞን ብላችሁ ስም ጽፋችሁ ኤምኦኤን አርጋችሁ ቮት ታረጋላችሁ አለቀ ከተሸለምኩኝ እዚ እኔ እንዳለ አንድ 20 30 ሰው አባላል እዚ በእና ከሶስት ወር በኋላ ነው አሞ ገና ከሶስት ወር በኋላ አብረን ነው ምን ነው አክሽን አብረን እንዳለን ካውን ካውጣው አው ግሬት ሰውቻ ባሊ ባሊ ምን ምናምን ነው የምትወርደው ባሊ በምን ይሻላል ነውስ ሁለት ነጫጭ ፈረሶች ጋር እየጎተቱ ብትወርድ ይሻላል አይ ያው እንትና ራባ ፎር አለ ትራይልና በራባ ፎር አስበ የኔና ሲደህና ደስ ሲል ደስ ምንና አራኒ አራ አንቺ ቶፕ ጊፍተርሽ ሆነው ዛሬ ገና የምትሰሰጠት ምንና እኮ ደስ ይላል ድህነቱ ያልኩክ በጣም ከኔ የተሻለ ንግግር እየተናገረ እንዴት እንደሚቀበለ ራሱ ድህነቱ ነበርኩ አይነኛ በዛሬ ቄራልሽ ነው በዛሬ ቄራልሽ አይ የሽ እንደዚህ ነው አሪቾና ሙን አንዴት ነው ያላችሁት እየተወራችሁ ነው ትርግብ ይመሳሰላል ወኔ ብራዘሯ ታጮቶሽ አመየላችሁ እሺ ሄነሲ እሺ በቃ እሺ እንትን ላይ ጋይስ ቮት እናረጋችሁ ቮት አርጉ ቮት አላረጋችሁ ቮት አርጉ ሄዳችሁ እሺ አንቺ ሄነሲ እኮ ቶፕ ጊፍተር ነው እዚህ አይደለም ካለው ስቴት እኮ ነው ያራዳልሽ እኮ በስ መቸው ሌቭሉን አጥፍቶ ስለገባ ነው እንዴ እና ደግሞ አለ ይኸው ሌቭልም አለ 31 ሌቭል ነው 31 ሌቭል ማለት እኮ በኢትዮጵያ ስንት ብር ሰጥቷል መሰለሽ? ወደ 3 ሚሊዮን ብር ለሰው ሰጥቷል። ቆይ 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 በሌቭል እንዴት ነው የሚታወቀው ብሩ የሰጠው? አንቻው ሌቭልሽን ስነኪ ስንት ኮይን ሰጥተሻል? እስከዛሬ ስንት ሺ ኮይን ሰጥተሻል? እንጃ አላቀም። ስንት ሌቭል እንደሆንኩም አላቀም ነው። አለ 16 ራስሽን ንኪ ፕሮፋይል ፒክቸርሽን። አሁን አንቺ ስንት መሰለሽ? 17 ሌቭል ላይ ነሽ 17 እስካሁን 40000 ብር ምናምን ሰጥተሻል ኦር 40000 ሳይሆን 20000 ብር ብር ይመልሱልኝ ስክሪስ ሞን አንቺ ኖ ኖ 40000 አይደለም እኔ 16 ሌቭል ላይ ነኝ እስካሁን ለሰው 9000 ብር ሰጥቻለሁ እኔ ስሞን ያኔን ቼክ አድርግልኝ አንቺ ዜሮ ነሽ ምንም የለሽም ለማንም ሰጥተሻታል አይ 7 ላይ ነሽ 7 ላይ ነሽ ያንቺ 7 ነው ምን ታረጋለሽ መሰለሽ ሪታ እንዲኮ ታረጋለሽ ንኪው የራስሽን ፕሮፋይል ንኪው ከዛስ ከዛም በኋላ ሌቭል አለ አይደል 7 ቁጥር ያሳይሽም ኖ አያሳየኝም 7 ቁጥር አረ ቪዲዮን ኳል ተባላችሁ የራሳችሁን ፕሮፋይል ስናኩ ጊፍት ጋላሪ ምናም ብሎ ያሳያችኋል አያሳይሽም ጊፍት ጋላሪ ሌቭል ምናም ብሎ ያሳይሽም
ሌቨል 7 ነው። እንት ላይ ይሄ አዋርድ ምናምን የሚለው የቲክቶክ እንትን ምናምን አዋርድ ምናምን ብሎ የሚያመጣው ላይ ነው። ሌቨል 7 ላይ ነሽ ንኪው ሌቨል 7 የሚለው ነው ያንቺ። ሪችም ያንቺ ነው። አንያው መካ ትቻለው? አረ በኪዳነ ምሕረት እየሰማሽ ነው። አሁን አካውንት ነኝ። ንኪው የራስሽን ንኪው። እኔ ነካው ነካው እኮ ታዲያ የሚመጣልኝ ኮንትን እኮ ነው። ምን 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 ይመጣልሻል? ይሄ ባዮሽ ፎሎወርሽ ምናምን አይታይሽም? ለእኔ አይታ እየታየኝ አይደለም ሲጀምር። አሁ መጣልኝ። እሽ ከዛስ? ሌቭል ሰባት የሚለው ነው ኖ ፖይንት ነው የመጣል። ሪታስ ፖይንት ነው የሚለው እኮ ሌቭል ብሎ ሰባት የለም። ቪ ብሎ ሰባት የለም። ኖ የለም። እሺ አልገባሽም። የማህበሩ ተላላኪ ነሽ። ሪች ንኪ ውስቲ ሪች አንቺ። እኔ ደግሞ ነካሁትና መውጣት አቃተኝ። እሺ ተውት። ባትሰጡ ብትሰጡ እኔ አሁን የስራ ሰዓቴ ነው። ውጡልኝ ልሸቅል። ይኸው እየሰራሁ አይደል እንዴ? እየሰራሁ አይደለም። አሁን እየሰራሁ አይደለም። እስካሁን እንትን እያደረኩኝ ነበረ። ምንድን ነበረ? ደደብ ናቸው። በስመ አብ እግዚአብሔር ይቅር በልኛ። ደደብ አይደለንም። አይ ተምሯል፣ ተምሯል። ግን ስናኪ ይመጣል። ሻሪታ እኔ አንቺን ስናካው ራሱ ይመጣል። እግዚአብሔር ይቅር ይበል ያልሽው ነገርስ እንዲህ ደደብ ናቸው። አይገባቸውም እኮ ያለ ታዲያ። ወይ ስትነኪው፣ አሁን ስትነኪው ከፈረንሳይ ሀገር የምናመጣቸው ውድ ሽቶ ናቸው ምናምን የሚል ባዮሽ ላይ ያለው አይታይሽም? የራስሽን ፕሮፋይል ስትነኪው ፎቶሽን ያኔ ይኸውልህ፣ እሱን ስነካው እኮ ማለት ነው መሆን ይሄ ኢፌክት ምናምን ብሎ ነው የሚመጣው፣ የፊልተር ነው የሚመጣው እንጂ ምንም እንደዛ ብሎ አይመጣል። ካሜራሽ ጋር አይደለም ሪቾ። ካሜራሽን እላይ ጋ የአንቺ ፎቶ የለሽም? ከሞን ጋር አጠገቡ ጋር ያለ የሞን ፊው አይታይሽም? 1.6 ምናምን የሚለው ጋር። አዎ አዎ አዎ። ከእሱ አጠገብ የአንቺ ፕሮፋይል ክብ ነገር ፎቶ የለች? ያ አይ ቲንክ ቴን ፕላስ የሚለው ነው። እሷን ንኪያት፣ የአንቺን ፎቶ የአንቺን ፕሮፋይል። አረ በኪዳነ ምሕረት ስምሽን ንኪውሽ፣ የራስሽን ስም ንኪው፣ ስምሽ ያለበት። ከዛ መጣልሽ? ምንም እየመጣ በቃ ተውት፣ አልፈልግም። ዋይ በቃ ተው፣ ነገ እናሳያታለማ። ሌላ ቀላል መንገድ የኔን እዚህ ጋ ያለውን ንኪው፣ የኔን ስም ንኪው። እዚህ የአንተን ስነካውማ መጣልኝ። በቃ ልክ እንደሱ ሌቭል 16 የሚለው አለ። 16 ይላል። አሁን ንኪው የኔ ሌቭል 16 ንኪው። ስንት ሺ ኮይን ሰጠሽ ይልሻል? ሰባት ነው የሚለው። ሰባት የሚለውን ንኪው እና ስንት ልክ ስነኪው እሱን ከታች በሰማያዊ ይህን ያህል ስትሰጪ ነው ወደ ሌላ ሌቭል የምትሻገሩ ብሎ ያሳይሻል። ኦኬ አየሁትኛው ሌቭል ዋን አንድ ስትሰጥ ከዛ ጊፍተርንትን ምናምን አምስት ምናምን እያለ የሚመጣው ማለት ነው አይ ቲንክ። አዎ ያንቺ አሁን ያለሽበት ስንት?